ሰላም እንዴት ናችሁ? ዛሬ ርዕሱ ላይ እንዳያችሁት ከጤናና ምግብ ጋር የተገናኘ ቪዲዮ ነው ይዤላችሁ የቀረብኩት። በዋናነት የምናተኩረው ያው ማንኮራፋት ወይም ስኖሪንግ የሚባለው ላይ ነው ማለት ነው በእንግሊዘኛ። ይሄ የብዙ ሰው ችግር ነው፣ በተለይ ደግሞ አብዛኞቹ የወንዶች ችግር ነው። ግን ሴቶችም የሚያንኮራፉ አሉ። በዋናነት ስለ ማንኮራፋት በቂ መረጃ በዚህ አጭር ቪዲዮ ውስጥ ለማሳየት ሞክራለሁ። ትኩረት የምናደርግባቸው ነገሮች መጀመሪያ ለማንኮራፋት ምክንያት የሆኑ ነገሮች እናያለን። አንድ ሰው የሚያያቸው ምልክቶች እናያለን። ሌላ ደግሞ ለዚህ ችግር አጋላጭ የሆኑ ነገሮችን እናያለን። ሌላ ደግሞ በዚህ ምክንያት የሚመጡ ችግሮችን አብረን እናያለን። በመጨረሻ ላይ እንደ መፍትሄ ማድረግ የምንችላቸውን ነገሮች በመጠኑ እናያለን ማለት ነው። ስለዚህ ይሄንን ቪዲዮ አይታችሁ ስትጨርሱ ቢያንስ ለሚያንኮራፋ ሰው በቂ የሆነ መፍትሄ ታገኙለታላችሁ። ከነ ምክንያቱ ከነ ችግሩ ሁሉም ነገር በአንድ ላይ ጠቅለል አድርጌ ለማቅረብ ሞክራለሁ ማለት ነው። ስለዚህ ወደ መጣንበት ወደ መልእክቱ እንሄዳለን። ከዛ በፊት እንደተለመደው ሰብስክራይብ፣ ላይክ፣ ኮሜንት ማድረግ ትችላላችሁ። ሼር ማድረጉንም አትርሱ። ስለዚህ ወደ ቪዲዮአችን እንሄዳለን ማለት ነው። መጀመሪያ የምናየው ወደ ምክንያቶቹ ወደ ሁሉም ነገር ከመግባታችን በፊት ማንኮራፋት በራሱ ምንድነው? አንድ ማንኮራፋት የሚባለውን ነገር እንዴት ዲፋይን እናደርገዋለን? ያንን ለማሳየት ያህል ማንኮራፋት የሚባለው ነገር አንድ ሰው ያው ሁላችንም እናውቀዋለን፣ ገለጻ ማድረግ ስላለብኝ ነው። በተኛበት ሰዓት የአየር መተላለፊያ ቧንቧ በከፊል ወይም ሙሉ ለሙሉ ሳይሆን በጣም ከፍተኛ በሆነ ደረጃ በከፊል በሚባል ደረጃ በመዘጋቱ ምክንያት የሚያሰማው የጎረነነ ወይም ኩር የሚል ድምጽ ነው። ስለዚህ ያ እንደ ማንኮራፋትን ዲፋይን ያደርገዋል ማለት ነው። ስለዚህ እንቅልፍ ላይ ሆነን ትንፋሽ በምንል ሰዓት ትናጋችን ውስጥ ያሉ ይሄ መርገብገብ ኩር የሚለው ድምጽ የሚመጣበት ምክንያት ትናጋችን ስር ያሉ ክፍሎች ላላ ያሉ ክፍሎች እነሱ በሚርገበገቡ ሰዓት እንግዲህ ማንኮራፋት ተከሰተ እንላለን፣ ወይም አንድ ሰው እያንኮራፋ ነው እንላለን ማለት ነው። ስለዚህ ቀጥታ አሁን ወደ ምክንያቶቹ እንሄዳለን ማለት ነው። አንድ ሰው እንዲያንኮራፋ ምክንያት ከሚሆኑበት ነገሮች መካከል አንዱ አልኮል ነው። ስለዚህ ከእንቅልፍ በፊት አልኮል ወስደን የምንጠጣ ከሆነ ጉሮሯችን አካባቢ አፌክት ስለሚያደርገን እንድናንኮራፋ ያደርገናል። ዋናው ሪዝኑ ምንድነው የሚሆነው? የጉሮሯችን ጡንቻዎች እንዲላሉ ስለሚያደርግ ሰውነታችን በተፈጥሮ እዚህ ጋር እንደምታዩት የአየር ቧንቧ እንዳይዘጋ የሚከላከልበትን መንገድ እንዲቀንስ ያደርገዋል። ስለዚህ ወደ ማንኮራፋት ይወስደናል ማለት ነው። ሌላው በጀርባችን ተንጋለን ስንተኛ ነው። በጀርባችን ተንጋለን ስንተኛ ሰውነታችን ወደ ኋላ ጭንቅላታችን ወደ ኋላ ስለሚሆን የአየር ቧንቧዎች እንዲጠቡና አልፎም ደግሞ በከፊል እንዲዘጉ ስለሚያደርግ ማንኮራፋት እንዲከሰት ያደርጉታል ማለት ነው። ሌላው ከአፍንጫ ጋር የተገናኙ ችግሮች ካሉብን፣ ረጅም ጊዜ የአፍንጫ መጠቅጠቅ ወይም ደግሞ አፍንጫ ውስጥ ችግሮች ካሉብን ማንኮራፋት እንዲከሰት አንድ አስተዋጽኦ ከሚያደርጉ ነገሮች መካከል አንዱ ነው ማለት ነው። ሌላው ተደጋጋሚ የሆነ ያተነፋፈስ መቆራረጥ ችግር ካለብን፣ በትንፋሽ መቆራረጥ ችግር ካለብን ወይም ደግሞ ካንኮራፋን በኋላ ተኝተን እያለ ለተወሰኑ ሰከንዶች መተንፈስ ማቆም ሲኖር ይሄም ራሱ አንዱ እንደ ምክንያት ነው ማለት ነው። ስለዚህ ይሄ እንደውም እንደ ችግር ተደርጎ ይታያል። ይሄ ነገር በተደጋጋሚ የሚያንኮራፉ ሰዎች ትንፋሽ አጥሯቸው ከእንቅልፋቸው በድንገት እንደመባነን ይላሉ። ስለዚህ ከይሄ ትንፋሽ መቆራረጥ ችግርም እንደ አንድ ምክንያት ተደርጎ ይወሰዳል ማለት ነው። ስለዚህ ይሄን ያህል ምክንያቶቹን አይተናል። ምልክቶች፣ አንድ የሚያንኮራፋ ሰው የሚያሳያቸው ምልክቶች ምንድናቸው? እነዚህ ግልጽ ናቸው በአብዛኞቹ፣ ግን ለመጥቀስ ያህል በእንቅልፍ ሰዓት የሚረብሽ ድምጽ ሲኖር ይሄ አንዱ እንደ እንቅልፍ ችግር ነው። ከጎን ያለ ሰው በተለይ በጣም ያስተውለዋል። ሌላው ደግሞ ቀን ላይ በጣም እንቅልፍ ማብዛት፣ ምክንያቱም ስናንኮራፋ ኮምፎርታብል የሆነ ምቾት ያለው መኝታ ስለማይኖረን በንጋታው ቀን ላይ እንቅልፍ ይለናል ማለት ነው። ሌላው ያው ከእንቅልፍ ጋር ከድክመት ጋር በተገናኘ ይሄ ፎከስ ማጣት ወይም ትኩረት በነገሮች ላይ ትኩረት እንዳይኖረን ያደርገናል ማለት ነው ቀን ላይ። ሌላው ደግሞ ስናንኮራፋ እንግዲህ እንዳልኳችሁ መግቢያ ላይ እነዚህ የላሉ ጡንቻዎች ይርገበገባሉ። ስለዚህ ብንተኛም እንኳን ስቲል ዛጋ ያለው የሰውነታችን ክፍል ስራ ላይ ነው። ስለዚህ ዛጋ ያለው ያለ ረፍት ሲሰራ ስለሚያደር የጉሮሮ ህመም እንዲከሰት ያደርጋል ማለት ነው።
ሌላ ያው በአጠቃላይ የማንኮራፋት ችግር ያለበት ሰው ያልተረጋጋ የእንቅልፍ ሂደት ነው የሚኖረው ምክንያቱም ኮንስታንትሊ እንቅልፍ ተረጋግቶ እንዲወስደው ስለማያደርገው ማለት ነው ሌላው ተኝተን ይያለ ይሄ አየር ማጣት ወይም ማጠር ቅድም እንደ ምክንያት ከምን ብዬ ከተቀስኳቸው ውስጥ አንዱ አለበት ይሄ አየር ትንፋሽ ማጣት እነዚህ እንደ ምልክቶች ናቸው በተኛን ሰዓት ላይ ይሄ ነገር ራሳችን ላይ የምናስተውል ከሆነ ሳናውቀው እንግዲህ እኛ ተኝተን ስለሆነ ያለ ነው ያንኮራፋን እንደሆነ እንደ አንድ መረጃ ነው ማለት ነው ሌላው ከማንኮራፋት ጋር የሚገናኘው ነገር እንግዲህ የደም ግፊት ነው የደም ግፊት ሃይ ብለድ ፕሬሸር እንዲኖር ያደርጋል ግፊት እንዲጨምር ያደርጋል ሌላው በተጨማሪ ደግሞ ማታ ላይ የደረት ህመም እዚህ ደረታችን አካባቢ የህመም ስመም እንዲሰማን ያደርገናል ማለት ነው ስለዚህ እስካሁን ምልክቶቹን አይተናል እነዚህ ደግሞ ለምን ያጋልጡናል እነዚህ ለእንደዚህ ጉዳይ ወይም ደግሞ ማንኮራፋት ውስጥ እንዲከሰት እንድንገባ የሚያደርጉን ነገሮች መካከል ምን ምንድናቸው በዋናነት የሚለውን ለማየት ያህል አንደኛው ክብደት ነው ስለዚህ ወፍራም የሆነ ሰው ወይም ኦቨርዌት የሆነ ሰው የትኛውም የሰውነቱ አካል እዚህ ብሪዚንግ ሲስተሙ ላይ መጨናነቅ ይፈጠራል ስለዚህ በዚህ ምክንያት የማንኮራፋት ችግር ውስጥ ሊገባ ይችላል ማለት ነው ሌላ በተፈጥሯችን የአየር መተላለፊያ ሲስተማችን ጠባብ ከሆነ በቂ የሆነ አየር ማስተላለፍ የማይችል ከሆነ በዛ ምክንያትም ለዚህ ችግር ተጋላጭ ልንሆን እንችላለን ማለት ነው ሌላው ይሄ ስቲል ጥያቄ ውስጥ ያለ ነገር ነው ግን ቤተሰብ ውስጥ እንዲህ አይነት መሰል ችግር ካለ ጄኔቲካሊ ይሄ ነገር ሊተላለፍ ይችላል የሚባል መላምት አለ ግን እንደ አጋላጭ ከሆኑ ችግሮች መካከል ስለሚጠቀስ ብዬ ነው ይሄንን ያቀርብኩላችሁ ሌላው ደግሞ ከጾታ አንፃር ስንወስደው ከሴቶች ይልቅ ወንዶች ለዚህ ችግር ተጋላጭ ነን ማለት ነው ስለዚህ ያ ማለት አንዱ ለችግሩ አጋላጭ ከሆኑ ነገሮች መካከል ጾታ ነው ማለት ነው ሌላ እንግዲህ ወደ ምናየው መጨረሻ ላይ ምንድነው የሚያስከትላቸው ችግሮች ምንድናቸው ከመፍትሄው በፊት መጀመሪያ ችግሮቹን የሚያስከትላቸው ችግሮች ከላይም ለመጥቀስ ሞክሬያለሁ ቀን ላይ እንቅልፍ የማለት ነገር እናሳያለን ሌላው በተጨማሪ ደግሞ ላይ ተጠቅሷል እንደ ምክንያት ተጠቅሷል እንደ ምልክት ተጠቅሷል ግን እንደ ችግር ደግሞ ቋሚ የሆነ ችግር ይሆንብናል በኑሯችን ላይ ስለዚህ የደም ግፊት እነዚህ ስትሮክ የልብ ችግር ለዚህ ኬዝ የመጋለጥ እንትናችን ከፍተኛ ይሆናል ማለት ነው ሌላው ያው የተረጋጋ እንቅልፍ ላይ ተኝተን ካላደርን በንጋታው ጊዜ የተረጋጋ አይነት ሂደት ውስጥ ስለማንውል ወይም ቀናችን እንደዛ ስለማይሆን ቁጡ ብስጩ እንድንሆንም ያደርገናል ማለት ነው ስለዚህ ከሚያስከትላቸው ችግሮች መካከል አንዱ እሱ ነው ሌላ ደግሞ በዋናነት አብሮን የሚተኛ ሰው የትዳር አጋር ሊሆን ይችላል የፋሚሊ የትኛውም ፋሚሊ ሜምበር ሊሆን ይችላል አብሮን የሚተኛን ሰው ሳያንኮራፋ በሰላም ተኝቶ ያለን ሰው እንግዲህ እንረብሻለን ማለት ነው ስለዚህ በዋናነት እንደውም የሚጠቀሰው ማንኮራፋት ስኖሪንግ ችግሩ ከራስ አልፎ ሌላም ሰው ስለሚረብሽ ነው እንግዲህ እነዚህን ሁሉ ችግሮች ምክንያቶች ምልክቶች አይተናል ግን እንደ መፍትሄ ደግሞ ምንድነው ማድረግ ያለብን የሚለውን ለማየት ያህል አንደኛ የመጀመሪያው እንደ ችግር ተዛ ላይ አይቸው የነበረው ነገር በጀርባ መተኛት ነው በጀርባ ስንተኛ እንግዲህ የመተንፈሻ ቱቦቻችን ይጠባሉ ማለት ነው ስለዚህ ለሱ ትልቁ መፍትሄ በጎናችን ሳይድዌይስ እየተገለባበጥን በጎን መተኛት ማለት ነው ሌላው ደግሞ ስንተኛ በተለይ በጀርባችን እንግዲህ በጣም የለመድን ከሆነ በጀርባችን መተኛት ራስጊያችንን ከፍ በማድረግ ትንሽ ቀና ብለን ለመተኛት መሞከር ይሄ እንደ አንድ ሶሉሽን ተደርጎ ይወሰዳል ማለት ነው ሌላው ስትሪፕ ነው ይሄ ናዛል ስትሪፕ የሚባል አፍንጫችን ላይ የሚለጠፍ ነገር አለ ሌሎችም አይነት ነገሮች አሉ ከነሱ ውስጥ አንዱን ለመጥቀስ ያህል ናዛል ስትሪፕን ብንጠቀም የማንኮራፋት ችግራችንን በመጠኑ ይቀንስልናል እንግዲህ በሂደት ደግሞ ያቆመ ይሄዳል ማለት ነው ሌላ ይሄ አፍንጫ መጠቅጠቅ መዘጋት እንደዚህ አይነት ችግሮች ካሉብን መታከም አለብን ጊዜያዊ መፍትሄ ግን ከሚባሉት ነገሮች መሃል አንዱ ስፕሬይ ነው ስለዚህ አፍንጫችን ውስጥ ያለ ተጠቀጠቀ ነገር ካለ የአፍንጫ ስፕሬይ አለ እነሱን መጠቀምም እንደ አንድ መፍትሄ ተደርጎ ይወሰዳል ማለት ነው ሌላው እንግዲህ መግቢያ ላይ ከላይ ብያለሁ እንደ አጋላጭ ከሆኑ ችግሮች መካከል አንዱ ለዚህ ችግር ከሚያጋልጡን ነገሮች መካከል አንዱ ክብደት ነው ስለዚህ የተመጣጠነ የሰውነት ክብደት ቢኖረን ወይም ፊት ብንሆን እንግዲህ ለዚህ ችግር የመጋለጥ እንትናችንን እንቀንሳለን በትልቅ በሆነ ፐርሰንቴጅ ሌላው አልኮል ነው እንግዲህ አልኮልና ሌሎች ድብት የሚያደርግ ስሜት ውስጥ የሚከቱ መድኃኒቶችን አለመጠቀም ማስወገድ
በጣም ጠቃሚ ነው ስለዚህ እነዚህ እንደ መፍትሄ ተደርገው ለማንኮራፋት የሚወሰዱ ነገሮች ናቸው እንግዲህ በቂ የሆነ መረጃ አግኝታችሁበታል ብዬ ተስፋ አደርጋለሁ እንግዲህ ማንኮራፋት ችግር ያለበት ሰው እነዚህ ነገሮች በማየት ራሱ ላይ ማውሰድ ያለበትን እርምጃ እንዲወስድ ይጠቅመዋል ብዬ ስላሰብኩ ነው ይሄን ቪዲዮ ያዘጋጀሁት ለዛሬ አይ ቲንክ ይሄን ያህል ዲስከስ ካደረግን ይበቃናል እንግዲህ በተመሳሳይ ቪዲዮዎች እስከምንገናኝ አመሰግናለሁ ቻው